ስሜ አባጌጡ እባላለሁ። የመጣው ከማዕከላዊ ጎንደር ዞን ነው። ያው የነበርኩበት ትምህርት ደረጃ 10ኛ ክፍል ነበርኩ። ከ10ኛ ክፍል ያው እንደዚሁ ነሐሴ ወር ማለት ነው። እድሜ ስንት ነው? እድሜ 17 ነው። ያው 10ኛ ክፍል እንደነበርኩ 10ኛ ክፍል ስጨርስ ነሐሴ ወር አካባቢ ማለት ነው፣ ትምህርት መዘጊያው አካባቢ አማራ ተወረረ። እንደዚህ የትግራይ ሰራዊት አማራን ወረዋል እና በቃ ልትሞቱ ነው ምናምን ነገር ያሉ እየሰበሰቡ እንደዚህ ይሄዱናል። እና ይዛኔ እዛ እንደዚህ የምንሻ ስልጠና ማለት ነው ወጣቱን ሰብስበው ለ15 ቀን ያክል የምንሻ ስልጠና ያው በሰፈር አሰለጠኑን። ከዛ በቃ እንደዚህ በፍላጎት ነው የምሰለጥኑ፣ ምተዱም ማትፈልጉም አትሄዱም፣ በፍላጎት ነው ምተዱ ምናምን ነገር ያሉ ነበር ያሰለጠኑ። ከዛ ከሰለጠን በኋላ ያው እንዲሁ እንደ ምረቃ ነገር አረጉ። ወዲያው በፓትሮል ጭኖ ይዘውን መጡ። 2014 ነሐሴ 23 አካባቢ ጉዞ ጀመር ነው ወደዚህ ማለት ነው። ውጊያ ተጀምሯል ብለው በ26 ገባን ውጊያ። ከ26 እስከ መስከረም አንድ ድረስ ያው ውጊያ ላይ ነበር። ያው በውጊያ ሰዓትም ያው ብዙ ጓደኞቻችን ተሰውተዋል። የቆሰለም ብዙ ነው። የቆሰለውም ሁኔታው አልታወቀም አለ ዝም ብሎ ማለት ነው። እኔ የተያዝ ነው መስከረም 2 ነው እኔ የተያዝኩ ማለት ነው። ያው ደደቢት አካባቢ እኔ ሲያዝም የፊት ለፊተኛው ጦር ሲዋጋ ነበር። ከዛ እኛ እነሱ አሉ ብለን እኔ ስታፍ ነኝ ፋይናንስ ማለት ነው። ፋይናንስ ነበርኩ። ከኋላ ነው የምንሆን እኛ ፊት ለፊተኛ ጦር አለ ብለን ያው እንደዚህ ከኋላ ነው የምንቀመጠው። የእኛ ጦር ያው ሄዶ አልፈርሶ እኛ ላየንም። ከዛ ተበታትኖ ነበር። ከዛ እናንተ ሰራዊት ሲመጡ በዛኛው ሲቪል የለበሰ ሰው አየንና እነዚህ የትግራይ ሰራዊት ናቸው ምናምን ነገር ብለን ትንሽ ወደዛ ሸሸት ስንል ሁሉም በቃ የእናንተ ሰው ነው እና ስለዚህ ከገደሉ የሚግደሉን፣ በተለይ አማራ ከተባለ ይገላሉ ነው የሚሉት። በተለይ አማራ የተባለ ከተገኘ ይገላሉ ነው እንደዛ የሚለው ያው እዛው ያለ እንትን ነው የሰራዊት እንትን ማለት አመራሩ ማለት ነው። አማራ በተለይ ከተገኘ ይገደላል ምናምን ስለሚሉ ያው ሜዳ ላይ ከምቀር ዝሮ ዝሮ የያዙኝና ሰው እንደፈለጉ አርጉ ብዬ ያው ከእነሱ ጋር መጣን። ከእኛ እንደዚህ የሚባል ነገር የለም ችግር የለውም አይዟችሁ ምናምን ነገር ያሉ ይኸው እስካሁን ድረስ ከእነሱ ጋር ቆይታ አድርገናል። ይኸው እስካሁን ድረስ ይኸው እዚህ መጥናል ማለት ነው። እነሱ ጋር አብረን የበላ የጠጣን መጥናል። እስካሁን ምን ያልገባኝ ከመጣሁ ያው 1 ዓመት አስቆጥር ያለው እስካሁን ከተደረገው ውጊያ መጀመሪያ አማራ ተወረረ እያሉ ምን እያሉ ወጣ። የአሁኑ አገባብ ምንም አላማ ለራሱ ያለው አይመስለኝም። ምክንያቱም እንጃ ላይ እስካሁን ድረስ አልገባኝም። እኔ ለራሱ ውትድርና ህይወቱ ነው የውትድርና ህይወቱ ለራሱ ምን እንደሆነ አሁን እየጠፋኝ መጥቷል። ምን እንደሆነ አላውቀውም ለራሱ እና ያው ለወጣቱ ማስተላልፈው ያው ብዙ ጓደኞችም እኔ እየደወልኩ አስቀርቻለሁ። ያው እየነገርኳቸውም የመጡ አሉ። ስለዚህ አሁንም የቀሩ ካሉ ያው ከዛው እንዳይመጡ ማለት ነው። ያው እኔን እያዩ ከዚያው ይረዱ እንዲረዱ የሚል ያው መልእክት አስተላልፋለሁ። ያው ወጣቱ ዞሮ ዞሮ ያው ብዙ ሀገር ተረካቢ ወጣት ነው አለ እዚሁ ይቺን ሀገር መጥቶ እዚህ እንደ ቅጠል ከተገረገፈ በየሸጡ ከቀረ ይቺን ሀገር ማንም አይረከብም። የአማራ ተወረረ እንትን ተወረረ እያሉ እዛው ፖለቲካ ነው። ይሄም በፖለቲካ ምክንያት የሰው ልጅ መጨረስ የለበትም ነው ብሎ ነው። የሰው ልጅ ተምሮ ነገ አገር ተረካቢ ነው የሚሆነው። ስለዚህ የአማራ ህዝብም ሁሉን ነገር ተረድቶ ያው የሚፈቱት ነገር ካለ ድርድርም ብሎ ነበር። ድርድሩን አቁመው ራሳቸው ነው ውጊያ ጀመሩት። ስለዚህ አሁንም ድርድሩ ካለ በድርድር ይቀጥሉ። የሚያስማማቸው ነገር ካለ በሚስማሙ ነገር ተስማምተው ይሄ ነገር ይቁም ነው የምንምረው። ለእናቶች ያው ልጆቻቸውን እየመከሩም ሆነ አሁን እኛ የምንነግራቸውን ነገር ሁሉ እየሰሙም ከሆነ ያው ልጆቻቸውን እየመከሩ ያው ትምህርታቸውን ያስተምሩ። ስራም ካለ ያው ስራቸውን ያሰሩ ነው የምለው።